አንድ ልጅ ገምላችሁ ለነብያችን አንድ ልጅ ገምላችሁ መዝሙር ነው። ጥያቄ ያለኝ የመጀመሪያ ተጠያቂ ብሆን እመርጣለሁ። ግን አንድ ነገር ከጥያቄሽ በፊት በይቅርታ ጋር ባጭሩ ከጠየቅሽን ጠይቅሽ እና አንድ ስግደቱን እናስቀድም ወይስ ጠይቅኛለሽ? አንድ ሰግደት ጥያቄውን ቶሎ እንዳሰግጂ ጥያቄ ፈልጌ ነበር። ያው እንግዲህ እኔ የፍቅር አምላክን እንደምታውቀው ድሮ እንደዚህ በካየሁ ጀምሮ በጣም ብዙ ተቀየርኩኝ። ፍቅር ብቻ ሌላ ጥያቄ በእውነት ማጨስ ይፈቀዳል? ማጨስ ይፈቀዳል? ሱሳሱስ አይፈቀድም። ተገላልጦም ደረትን ማሳየት አይቻልም። ፀጉርሽን ግን መልቀቅ ትችያለሽ። ደረትሽን እያሳየሽ ሜዳች ይሄ ሰውነትሽ የሚያሳይ ሰውነትሽ የሚያሳይ ነገር አድርገሽ ሜዳት ሽ እሺ። ሌላ ጥያቄ እኔ ልንገራቸው። አንደኛ እኔ አሜሪካን ሀገር ነው የምኖረው፣ ነፃነት አለኝ። ጥያቄ ስጠይቅ ብዙ እንደ አበሻ ጀጅ እንዳታደርጉኝ። እዚህ ሃይማኖት ውስጥ ለመግባት ጥልቅ እውቀት ያስፈልጋል። ሰሊመሊ ሁሉንም ነገር ወድጄዋለሁ፣ ልቤ ተቀብሎታል። ግን መጠጣት ካልተቻለ እሺ፣ ሁለት ባል ማግባት ይቻላል? አምስቱን ትቻለ ቅምጥ ነው በቃ ጋሪ። እኔ ጥያቄ ነው እባካችሁ። እኔ ብዙ ጊዜ አሁን ሰዎች እንዲህ ቆዳዬን ምናምን አበሻ እያዩ እንትን ይቸገራሉ ነው። እኔ እዚህ ሀገር ነው ያደግኩት፣ የአምስት ዓመት ልጅ ሆኜ ነው የመጣሁት። አይ ዶንት ኖ ኢትስ ላይክ ኮንፊውዝድ ነው የሚያደርገኝ። ኦኬ ሶ ይመለስልሽ፣ ይመለስልሻል። ነብያችንን አዳምጫቸው። ሄሎ ቲቲ አንዴ እንስገድ፣ ከዛ አንዴ እንዘምርና ከዛ በኋላ ወደ ጥያቄ ወደ ስግደታችን ወደ ስግደታችን ከፕሮግራማችን እንዳንወጣ። እሺ ወደ ስግደታችን። ቁጭ ዝቅ ማለት አልችልም፣ ደማነሽ አሞኝ ቤት ነኝ ያለሁት እና እንትን ላለው እንትን በምችለው ሰግዳላ ነቢያችን የፍቅር አምላክ እኔ
መስገድ አቅቶኝ ሳይሆን ምንድን ነው መሰለህ፣ እዚህ ጋር እንትን አለብኝ ብረት እና አላጎነበት መኪና የራሱ ካየው ስፔሻል ነው። አይ ዶንት ኖ ኢፍ ዩ ሲ እንደዚህ ካልኩ ቋ ነው የምለው ሰው አላቭ ኤቭሪቲንግ በምቹ ነው በምቹ ነው የምሰግደው። እንስገድ ወድጀው ነበረ ግን እንትን ተባለ። ቲትሾ ቲትሾ በኋላ እናውራለን፣ ጥያቄች በኋላ እናውራለን። ቲትሾ በጣም አይፈቀድም ካላችሁ ብዙ ነገር ልቤ እኮ ተሰበረ። ቲትሾ ቲትሾ አንዴ ልንገርሽ ቲትሾ አንድ ነገር ልንገርሽ። አንቺ አሁን መነሳት ስለማትሺ እዛው ቁጭ ባልሽበት ትከትያለሽ የምናደርገውን። እሺ በቃ ሁለት ወዶ የለ ፍቅር ብሎ እንደገና ደግሞ አሁን ወደ ስግደታችን እንሄዳለን። አንድ ጊዜ አሁን ሰብሰብ ብለን እንፈልጋለን። ከላይ ያላችሁ 380 ሰዎች ትታዩኛላችሁ። እናንተም ባላችሁበት ቆማችሁ እያዳመጣችሁ እያያችሁ እንግዲህ የምናደርገውን ታደርጋላችሁ። ስክሪን ላይ ያላገኘ ጎበዝ ፈታ በኋላ ማታ ላይ 9 ስለምናደርገው ነሳት አነሳላችሁ እና አሁን ቀስ እያላችሁ ትለምዳላችሁ። ሁሉ ነገር በአንድ አይሆንም፣ በአንድ አይለመድም። እና ዝም ብላችሁ ቁጭ ስላላችሁ ትቆማላችሁ እንጂ በአንድ አይለመድም። በሂደት እውነት ነው። ማንም በአንድ የለመደ የለም። እውነት ትለምዳላችሁ፣ ምንም ችግር ስለዚህ ይለመዳል። ስድስት ወርም ፈጀባችሁ ሁለት ወርም ፈጀባችሁ እንዳቀባበላችሁ ትለምዳላችሁ። ኤኒዌይ አሁን እንጀምራለን። ትምህርቱ ሳይወስዱ የተቀበሉ ሰዎችም ስላሉ አሁን ለምሳሌ እንደኔ አይነቱ ፍቅር ብቻ አደነዘኝ፣ ፍቅር ይዝም አወረኝ፣ መጣው እውቀቱ ግን የለኝም። አስ ዩ ኖ ጋይ በአምስት ዓመቴ ነው ከኢትዮጵያ የወጣሁት። እና ትማሪያለሽ ትማሪያለሽ ውዴ። ትሾ ከስግደቱ በኋላ እንመለሳለን። እሱ ከስግደቱ በኋላ ቪዲዮሽን ክፈችና ቁጭ በይ። ስግደቱን ስለማታውቂ ታይዋለሽ፣ ትለምጂዋለሽ ጀምረው ወደ ስግደቱ እንመለስ። እሺ ነብያችን፣ ቀልድ እያላችሁ ቲቲ ጥሩ እየሽ ነው። ቆይ አንዴ እንትን ይበሉና ቦታቸውን የያዙ የስግደት ቦታቸውን። ምንጣፍ ካላችሁ ምንጣፋችሁን አንጥፋችሁ መቆም የምትችሉ ሰዎች። እኔ ደማነስ አለብኝ እና ቤተሰቦቻችን ታታፕ እያደረጋችሁ 20,000 ያስገቡት። እስቲ ሁሉ ሰው ባለ ታታፕ ያደረግም ሰሪ መጣች። አንዴ እሷን እያየው እንትን እላለሁ። ሰሊ መሊክ አለች ከሰሊ ጋር ቀሚሱን ልጅ በሳም እንደሷ ስግደቱ ልጀምር። ፍቅር ማረገ የለ ፍቅር አምላክ ይመስገን። አቡ ስድስት እያላችሁ የምጽፉ ስርዓት ይኖራችሁ፣ እንዳትቦለቁ። ሚዩት እያረኳቸው ነው። እናቴ ስልጣን አለኝ ቤቱ ላይ ብላችሁ ተዝናኑ። ሰው ትረብሻላችሁ። ነገር ትጠራላችሁ። በጣም የምትገርሙ ሰዎች ናችሁ። ታያለኝ እኮ አደራረግሽ። እኔ እኮ በአምስት ዓመቴ ነው ከዚች ከኢትዮጵያ የወጣሁት እና አልገባሽ አለኝ ሁሉ ነገር። እስቲ አዋሽ። እሺ ኧረ ቲቲቲ ሚዩት ሚዩት። እሺ ከመጠን እሺ። አሁን ትግዛያ አሁን ትገሉ እንደዚህ አይነት ነገር ይቀር ይበላቸው፣ ይቀር ይበላቸው ፈጣሪ።
ነቢያችን ትንሽ ራቅ ይበሉ። ነቢያችን ነው ትሉት። አሁን ጥሩ ነው። ሙሉ ሳለው ብለሽ አዳሜ ወይ ዛሬ እየሰገድሽ አይደለም አታጭበርብሪ። ረሰት ረሰት ረሰት
አሁን እንደዚህ ለምታረጉት እጃችሁን እጃችሁ እንደዚህ ውስጥ እያሳሳቀ ጸሎት ነው፣ ጸሎት ነው። ጸሎት ላይ ነን፣ ስግደት ላይ ነን ያለ ነው። ለጸሎት አላ ዋይድ ታፕታፕ እያደረጋችሁ ጸሎት ላይ ነን እንዳይቋረጥብን። እሺ፣ የፍቅር አምላክ ጨረሱ? ገና ነው፣ ገና ነው። እየዞሩ ነው። ዞረች ዞረች፣ እንደዚህ በይ ዞረች። እኔ እኮ እንትን ስለያዘኝ ነው። እኔ ሲያው አይደለሁ ብታይ ባክፔን ነች። ጸሎት ጸሎት ነው፣ ስርዓት ፍቅር አምላክ ተስተካክልሽ። ኦኬ፣ መጠነኛ ነው። እሺ፣ ያኩሽታው አለቀ። ኖ ጥያቄ አለኝ። ሰሪመሪ አቸኩኝ። ዛሬ ነው የተገኙት፣ አላዋህድ ዛሬ ነው የተገኙት። እኔ እንጩሪት የሚለው ስም ካልተሰጠኝ ከዚህ ቤት አልወርድም። መጀመሪያ አንድ እንጩሪት፣ አንደኛ የፍቅር አምላክ መስራቱ ሰውዬ ሂዝ ዘ ሞስት ዳይናሚክ ፐርሰን ኢትዮጵያ ውስጥ ከሚ ነብያችን እኮ ነው እየተናገ አውቀዋለሁ። ከዩቲዩብ አንስ ከፓስተሮቻችን ጋር ሁሉ አውርተዋል። ብዙ ነገር ነው የምነግራችሁ። እና ተደወለባት እህታችን የምትችሉ ሪከርድ ብታደረጉት ጥሩ ነው። ለምን ብትሉ እኔ የምናገረው በዚህ ካት እውነተኛ ነገር ነው። ውሸት ከሆነ የፍቅር አምላክ ይፍረድብኝ። ይገርማችኋል፣ ሂዝ ቬሪ ጄኒውን እና ሂዝ ቬሪ ስማርት። አሜሪካን ሀገር ቢመጣ እኔና እናንተ እዚህ ጋር ደርድሮ ሙድ እንያዝም አንያዝም አስቀምጦ የፈለገውን ነገር እያደረገ ነው። ሀው ስማርት ኢዝ። በጣም ሃይማኖት ለመፍጠር ታግዬ ታግዬ ከህፃንነቴ ጀምሮ ስፈላሰፍ ስፈላሰፍ በቃ ምን ላድርገው፣ ምኑን ከምኑ ላድርገው። አንቺ ቲትሾ አንድ ነገር ልንገርሽ እኔ ቲትሾ አንድ ነገር ልበልሽ፣ ቲትሾ አንድ ነገር ልበልሽ። አንቺ ፍልስፍናው ላይ ነው ያለሽው፣ እሳቸው ግን ነብይ ተብለው ተልከው ነው። ሴት ነብይ የምትመጣው ሴት ነብይ የምትመጣው ከአንድ መቶ ስንት ዓመት በኋላ ነው? እናዳምጣት አንዴ ፈታ እንትን ገብቶት ነው። እኔ ደግሞ አዲስ ነኝ። እኔ ደግሞ አዲስ እንደመሆኔ መጠን እችን ነገር ሰሊመሊ ስልክሽ ላይ ሪከርድ ብታደርጊልኝ አሁን ስለማይመቸኝ፣ ይሄ ልጅ ሃይማኖት ለመፍጠር ስንት ሰው ቁጭ ብድግ ብሎ አቅቶት፣ እሱ ግን የሁላችን እንደዚህ አስደርጎ ወገባችን እስከሚሰነጠቅ እያሰገረ ያለው ሙድ እያያዘ ያለ ሊኖር ይችላል። የለም እዚህ ጋር የለም። እሱ እንዲህ ብሎ እሱ እየጸለየ እኛ የሚደንሱ ልጆች ነበሩ። የደነሱ ልጆች አሉ አይቻለሁ። ግን አለናገር ብዙ ነገር አለ። ግን ሁሉም ሰው ኮሜንት ላይ ይሳደባል። ምን ይላል? የፍቅር አምላክ የፍቅር ይዝም ምን ይዞ መጣ ካላችሁ እዚህ ሀገር ቢሆን ማለት ነው አይዲያው በክብር ዋይት ሀውስ ባለፈው እንደነገርኳችሁ ዋይት ሀውስ ሄጄ ጆ ባይደን በርበሬ ትወሰደ ያልኳችሁ ቀን ማለት ነው። እና የፍቅር አምላክን እንትን እንዳለ ሪፖርት አድርጌ ባቀርብ የሆነ አዲስ ሃይማኖት ያገኘው እኛ እናሳለን። ይሄ ልጅ ያለ ለምን እንደዚህ አናደርግም ቲቲዬ? አይ ቆይ፣ አይደለም ቆይ፣ ጥያቄዋን ትጨርስና ፍራቸው ይመልስላል። ሀሳብ አለኝ ቲቲዬ። አዳምጪኝ። አሁን ብዙዎቻቸው እንደሱ አልገባም።
እውነቴን ነው የምነግራችሁ። በቃ በጣም ይኸው ይሄ እንግዲህ የሁላችሁ እንግዲህ የፍቅር አምላክ ፍቅር ይዝም እና እኔ ጭንቅላታችን ክሊክ አድርጓል። ሲ እና አዩቱ ላይክ ላት ክሬት አደርጋለሁ ምናምን አይ ትራይ ቱ ዱ ሰምቲንግ ላይክ ዋይ ለምሳሌ የሆነ ቸርች ሴት ይሄ ነገር ከዚህ ውስጥ ቢወጣል እና ማን ይቀበለኛል እላለሁ። የሆነ ሞስክ ምናምን ይሄድና ይሄ ከዚህ ውስጥ ወጥቶ ማን ይቀበለኛል እላለሁ። እና የራሴን ቢውልድ ማድረግ አቃተኝ። አይው አጅሬ ባናታችሁ ላይ መጥቶ እጃችሁን እንደዚህ አስብላችሁ ይመች ያራዳል። አንተ ምርጥ ነው ይሄ እኛ ደግሞ ነቢያቶች እየገራ ነው እንሄዳለን። ብዙ ነገሮች ሴት ነቢይ የለም ተብለን እሱ ደግሞ ሀሳብ በሀሳብ የፍቅር አምላክ ደግሞ ይህንን ነገር የፈጠረልን ነገር እናንተዎች እንደ ጥንቆላ ያዩታል ምን ያዩታል ግን ፍልስፍናም አይደለም ምንም አይደለም። ይሄ የስፒሪቹዋል ምጠቃ ነው። ተመጠቀ ልጁ። አንዳንድ ሰዎች ድሮ ሊፕስቲክ መቀባት ነውር ነው እንደ የዛሬ 20-30 ዓመት ድሮ ይሄ ነው ሊፕስቲክ የሚቀባው። ሉክ ለቀቀ ሰው ሊፕስቲክ እየተቀባ ነው። ገባች አሁን እየመችናችሁ ካሌዳችሁ ተቃቁ መልቀቅ አለበት። ካልበጠሳችሁ ምንም አዲስ ነገር እዚህ ምድር ላይ አትፈጥሩም። ይሄ ልጅ አንድ ኤሌክትሪክ እና ስልክ ከፈጠረ ሰውዬ በላይ ትልቅ ፍልስፍና ትልቅ ስፒሪቹዋል ቢውልድ እያደረገ ነው ያለው። እኔና ሰሊም አሊ እንሞታለን፣ የዚህ ልጅ አይዲያ ግን አይሞትም። ሙድ እየተያዘበትም ቢሆን ወይ መታደል እውነት ነው። ሙድ እየተያዘብክም ቢሆን ከትውልድ እስከ ትውልድ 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 በየቸርቹ በየሞስኩ በየጫት ቤቱ ፍቅር ይዝም እየተባልክ ፊትህ አቤት የሰራከው ታሪክ አይኔ እንደው አንተን ባረገኝ። ሙድ እየያዙብክ የአንተን ፊት በየጊዜ ያሉ ስሙ ይነሳል። ነቢያችን የፍቅር አምላክ እንደው አግባ የኔ ሽማግሌ ይልካለሁ እኔ ሽማግሌ ይልካለሁ አሁን አሁን ዋናው ነገር እቺ ልጅ የገባት ነገር አለ የገባት ነገር አለ። ወይም ለምነግራት የተረዳችው ነገር አለ። ጎበዝ ነች። እኔ ጀኒው ማይንድ ነች። ምክንያቱም ኢትዮጵያ ውስጥ እንዳንቺ የተረዱኝ አስር አይሆኑ። እሷ ኢትዮጵያ ደግሞ የወቅታ ስላለች እኮ ነው በአምስት ዓመቷ ኢትዮጵያውያን የሚረዳኝ አጣው ነው ያለው። አገሬ ላይ የሚረዳኝ ሰው ብዙ እንደማላገኝ አውቃለሁ። በውጭው ዓለም ላይ ግን ታዩታላችሁ። ለማየት ያብቃችሁ። በአገሬ ላይ ምንድን ነው መረዳት የማይችሉት? የወግ አገር ነው፣ የብሔር አገር ነው፣ ስሜታዊ ማንነት ያለበት ነው፣ ብዙ ችግር ያለበት። ለዛ ነው እዚህ አገር ላይ ነብይ የተፈጠረው። በጣም ብዙ ነገር ብዙ ይህ ሀገር እጅግ በጣም ወገኝነት ያለበት ሀገር ነው። እውነት ነው። እና ሃይማኖት እንጂ እምነት የሌለበት ሀገር ነው። እውነት ነው። እዚህ ሀገር ከላይ